በዛሬው ቪዲዮ እንዴት ቮይስ ኦቨር መቅረጽ ወይንም መቅዳት እንደምንችል አብረን እናያለን። አብራችሁን ቆዩ። ቮይስ ኦቨር ምንድነው? ለምን ይጠቅማል? መቼና እንዴት እንጠቀማለን? የሚሉትን ጥያቄዎች ዛሬ አብረን እንመልሳለን። ሰላም፣ እንዴት ናችሁ? ቮይስ ኦቨር የምንለው የተቀዳ ድምጽ ነው። ግን ቮይስ ኦቨር አንድን ቪዲዮ በመንመለከት ጊዜ ቪዲዮን እያየን ባለንበት ሰዓት ላይ ሰውየውን ወይንም የሚያወራውን ሰውዬ ሳንመለከተው ምስሉን እያየን ሳለን ግን ከጀርባ ሆኖ እያየን ስላለነው ምስል ወይንም ቪዲዮ ከኋላ ማብራሪያ ይሰጣል፣ ገለጻ ያደርጋል። እንዲሁም በደንብ ግልጽ የሆነ ኢንፎርሜሽን እንዲኖረን ሰውየው ከጀርባ ሆኖ የሚያወራውን ነው ቮይስ ኦቨር የምንለው፣ ወይንም ትረካ ወይንም ናሬሽን ማለት ነው። ትረካ ታውቃላችሁ? እኔ በጣም የምወደው ትረካ አቮቸር የሚል የመስታወት አረጋው ስራ አለ፣ እንድታዩት ጋብዣችኋለሁ። ቮይስ ኦቨር በጣም ብዙ የሚባሉ ጥቅሞች አሉት። በዋነኝነት ግን የምንጠቀመው ስቶሪ ቴሊንግ ነው፣ ወይንም ታሪኮችን ለመንገር ነው። ወይንም እያሳየን ስላለነው ቪዲዮ ከጀርባ በመሆን በደንብ ገለጻ እያደረግን ታሪኮችን ለመንገር እንጠቀምበታለን። ከዛ በተጨማሪ በፊልም ስቶሪ ቴሊንግ ቴክኒክ ውስጥ ናሬሽን ወይንም ትረካ የምንለው የሰዎችን ቀልብ በቀላሉ መግዛት ይችላል። ልብ ብላችሁት ከሆነ በጣም ትረካ ያለባቸው ነገሮች ቀልባችንን ይስቡታል። ወይንም እዛ ጋር እያያችሁ ያላችሁት ቪዲዮ ሌላ ሆኖ ከኋላ ደግሞ ሌላ አይነት ድምጽ ስንሰማ ቀልባችንን ይስበናል። ስለዚህ ተመልካቾቻችን ላይ ቪዲዮዎቻችን ላይ ያለውን ስሜት ማጋራት ወይንም ማጋባት እንችላለን ማለት ነው። ቮይስ ኦቨርን በጣም በብዙ መንገድ መስራት ይቻላል። ለኔ ቀለል ያለውን መንገድ መርጣለሁ፣ ወይንም የራሴ የቀለለኝ የምለውን መንገድ መርጣለሁ። ይሄንን ለመስራት የሚያስፈልጉኝ ነገሮች ሁለት ናቸው። እነሱም አንደኛ እዚህ ጋር የምታዩት ላቫል አየር ማይክ፣ በጣም ክሎዝ አርጌ ወደ አፌ ጠጋ አርጌ ድምጽን የምቀዳበት ሲሆን፣ ሁለተኛው ደግሞ ማንኛውም አይነት ስልኮች ናቸው። የስልኮቼን ማይክ እንደ ቮይስ ሪከርደር በመጠቀም ድምጾቼን እቀርጻለሁ ማለት ነው። ከዛ በመቀጠል የሚሆነው እንግዲህ ስልኬ ላይ ቮይስ ሪከርደር ከከፈትኩ በኋላ ቪዲዮን እከፍተዋለሁ፣ ወይም ቮይስ ኦቨር የማደርግበት ከጀርባ ሆኜ ስለምናገረው ቪዲዮ ገለጻ ስለማደርግበት ቪዲዮ እከፍትና ቪዲዮዎችን እያየሁኝ እናገራለሁ ወይም ድምጼ እንቀዳለሁ ማለት ነው። ይህ ማለት ስለ ቪዲዮ ገለጻ አድርጋለሁ ከጀርባ በመሆን፣ ይሄ ማለት ይሄ ነው፣ ይሄ ማለት ይሄ ነው፣ ይሄ የሚሰራው እንደዚህ ነው እያልኩ አወራለሁ ማለት ነው። ሰዎች ምስሉን ወይም ቪዲዮን እየተመለከቱ ከኔ ደግሞ የሚሰጣቸውን ማብራሪያ በቀላሉ ሀሳቡን ወይም ምስሉን ለመረዳት ይጠቅማቸዋል ማለት ነው። በነገራችን ላይ ስልኬን ቮይስ ሪከርደር የምጠቀምበት ትልቁ ምክንያት ሀይ ኳሊቲ የሆነ ሪከርዲንግ አቢሊቲ ስላለው ነው። ወይም ጥርት ያሉ ድምጾችን ስለሚቀርጽልኝ እኔ የምመርጠው የስልኬን ቮይስ ሪከርደር ነው። በመቀጠል የቀረጽኩትን ድምፅና ከዚህ በፊት የነበረውን ቪዲዮ ወደ ቪዲዮ ኤዲተር ሶፍትዌር በማስገባት ማኑዋሊ ሲንክ አደርጋቸዋለሁ። ይሄ ለምንድን ነው የሚጠቅመኝ? ቪዲዮ በሚታይ ሰዓት አኪሬትሊ ያ ድምፅ እንዲገባ ወይም ድምፁ ከቪዲዮ እንዳይቀድም፣ ቪዲዮ ደግሞ ከድምፁ እንዳይቀድም ማኑዋሊ ሲንክ አደርጋቸዋለሁ። ከዛ ቪዲዮዎቼን ኤክስፖርት አድርጌ ጨርሳለሁ ማለት ነው። ቮይስ ኦቨርን እንግዲህ መቼ እንጠቀመዋለን ካልን ሀው ቱ ቪዲዮዎች ወይም እንዴት ይሰራል እንዴት መስራት እንችላለን የሚል ቪዲዮዎች ወይም የቱቶሪያል ቪዲዮዎች በምንሰራ ጊዜ ነው። ለምሳሌ አሁን እያያችሁት ያለውን የቺክን ሳላድ አሰራር ከሆነ ማሳየት የፈለግኩት መጀመሪያ ቺክን ሳላድ እንዴት እንደሚሰራ ራሴ ወይም ሌላ ሰው እየረዳኝ ምስሉን ወይም ቪዲዮን ከቀረጽኩኝ በኋላ ከዛ በመቀጠል እንደኔ አሰራር ከሆነ ቪዲዮን እያየሁኝ የራሴን ድምፅ ቀርጻለሁ። ይሄ ለምንድን ነው የሚጠቅመኝ? አንድ ቪዲዮ ብቻ አይደለም የሚኖረኝ፣ የተለያዩ ድምፆችን እቀርጻለሁ። ያንን እያየሁ የተለያዩ 3፣ 4፣ 5 ጊዜ ራሴን ድምፅ ከቀረጽኩኝ በኋላ ከዚህ በፊት የቀረጽኩትን ምስልና ድምፅ በቪዲዮ ኤዲቲንግ ሶፍትዌር ውስጥ ከወሰድኩ በኋላ አቀናብራቸዋለሁ። አለቀ። ቪዲዮ እንደተመቻችሁ ምንም ጥርጥር የለኝም። ቪዲዮ ከተመቻችሁ ላይክ፣ ቻናሉ ከተመቻችሁ ሰብስክራይብ፣ እንዲሁም የደውል ምልክቷን በመጫን አዳዲስ ቪዲዮዎች በመለቀቅ ጊዜ እንዲደርሳችሁ ይሁን። በቀጣይ አዳዲስ ቪዲዮዎች እስከምንገናኝ ድረስ ፒስ።